አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የአስሊት ዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ዳና ናችሁ ወይ? ሰላም ነው? እኔ ያለው ዳና ነኝ አልሐምዱሊላህ። አረ ማሻአላ ዝናብ ውት ምን እንደሚመስል እኔ ለመጀመሪያ ጊዜ በነገራችን ላይ እንደዚህ በአረብ ሀገር ላይ ሁኜ እንደዚህ ከባድ ዝናብ ኃይለኛ ዝናብ ስጥል ማለት ነው። ከትላንትና ጀምሮ ነው በነገራችን ላይ። ትላንት ለሊትም እንደዚህ ኃይለኛ ዝናብ ነበረ። አሁንም ደግሞ ይኸው ጀመረ። በጣም እየዘነበ ነው አሁን ያለውበት ሀገር ላይ ማለት ነው። እዚህ ዱባይ ላይ ኃይለኛ ዝናብ አለ። ብቻ በጣም ደግሞ እንደዚህ ኃይለኛ ሲሆን ትንሽ ስጋት ነገር ይፈጥራል። ብቻ እንግዲህ አላህ ለኸይር ያድርግልን። ብቻ በጣም ደስ ይላል። ዝናብ እንደዚህ ስለማይዘንብ ወደ እዚህ ሀገር ላይ ብዙ ጊዜ ዝናብ የለም። ፀሐይ ነው፣ በረሃ ነገር ነው፣ ንፋስ ነው እንጂ እንደዚህ ዝናብ አልነበረም። ነገር ግን ዛሬ ደግሞ እጅግ በጣም እንደዚህ ኃይለኛ ዝናብ በመጣሉ በጣም ነው ደስ የሚለው። በጣም ኃይለኛ ኃይለኛ ዝናብ እየዘነበ ነው ማለት ነው። ብቻ ደስ ይላል። እውነት ኢትዮጵያ ይመስላል አየሩ ምናምን ያለው ነገር ማለት ነው።